በኢትዮጵያ ቮሊቦል ውድድር ስፖርቱ ሀገር ውስጥ ለረጅም ዓመት ቢዘወተርም የባለሙያ ጥረት ስፖርቱን አቀጭጮት እንደቆየ ይነሳል። በታሪክ ካለማየሁ ሸዋ ታጠቅ በመቀጠል ከሁለት ወራት በፊት በቮሊቦል ኢንተርናሽናል ኢንስትራክተር የሆኑት አማኑኤል ኢሳያስ አሰልጣኞችን ለማፍራት የስልጠና እድሎችን ከማመቻቸት በዘለለ በትምህርት ቤቶች ላይ እንደሚሰሩ ካሻም ጋር በነበራቸው ቆይታ ተናግረዋል። ከኔ የሚጠበቁ ነገሮች አሉ። አንደኛው ለሀገር ደረጃ ወጣቶች ላይ መስራት ያስፈልጋል። ትምህርት ቤቶች ላይ ስፖርቱ መስራት ያስፈልጋል። ኖርማሊ ለቮሊቦል ዴቨሎፕመንት ብቻ ነው ኤፍአይቢቢ ትኩረት የሚሰጠው። ምክንያቱም ያንን ለመስራት ደግሞ ትምህርት ቤቶች ወሳኝ ናቸው። እነሱ ላይ መስራት ይፈልጋል። ሁለተኛ ደግሞ የግድ ኤፍአይቢቢ ኮችንግ ኮርሶች ስለመጡ አይደለም ኢትዮጵያ ላይ እኔ አሰልጣኞችን ማብቃት ያለብኝ። ያለኝን እውቀት ተጠቅሜ እነሱን ማብቃት ግዴታዬ ነው። ይህ ደግሞ በቮሊቦል ፌዴሬሽን የተጣለ ነው። እነሱ በሚፈልጉኝ በየትኛውም ቦታ ገብቼ አሰልጣኞችን ማብቃት እኔ 30 አመት ፈጅቶብኝ 35 አመት ፈጅቶብኝ ሊሆን ይችላል፣ ግን አሁን የአንድ ኢንስትራክተር ኢትዮጵያ ውስጥ ካለ ያንን ተከትለው ሌሎች የሚመጡበትን መንገዱን ሳይንሱን እነሱ እንዲያውቁ ለማድረግ ደግሞ አገር ውስጥ ለአሰልጣኞች ስልጠና መስጠት ያስፈልጋል። ብቁ ቀደም ይያሉ ብቁ አሰልጣኞች እስካሉ ድረስ ብቁ ተጫዋቾች ይኖራሉ። ግን ኤፍአይቢቢ ከኔ የሚጠብቀው ትልቁ ነገር አገር ከኔ የሚጠብቀው ቮሊቦሉን ማሳደግ ነው። ሁለተኛ ኢትዮጵያ ወደ ነበረችበት ቦታ መመለስ ነው። ስንት ዋንጫ ያገኘንባት ምድር ላይ ዛሬ ስፖርቱ እየደመሰዘ ነው ያለውና ያንን ለመመለስ ከፌዴሬሽን ጋር ከሌላ አብሮ ከሚሰሩ ተቋማት ጋር በቅርበት መስራት ያስፈልጋል። ክለቦች መብዛት አለባቸው። አሁን የክለብ ጥረት አለ። የክለብ ጥረት ብቻ አይደለም የተጫዋችም ጥረት አለ። መንግስት ለቮሊቦል ከሚሰጠው የተቀዛቀዘ ትኩረት አንጻር ተደምሮ ገንዘብ ስፖርቱን አቀጭጮት ይገኛል ሲሉ ባለሙያው ያስረዳሉ። ቮሊቦሉን የጎዳው የፋይናንስ እጥረት ነው። ለምን? ስፖርተኞች የሚቀጠሩበት ደሞዝ አለ፣ አሰልጣኞች የሚቀጠሩበት ደሞዝ አለ። አሁን ኢትዮጵያ ውስጥ ኢንስትራክተሮች የሚቀጠሩበት ለማለት ጊዜው ገና ነው፣ ስለዛ ማውራት አልፈልግም። ግን እንደ አሰልጣኝ በነበርኩበት ጊዜ ለአሰልጣኞች በተለይ ለቮሊቦል የሚሰጠው ለቮሊቦል ብቻ ሳይሆን ለሌሎች ለአንድ ለሁለት ስፖርቶች በቀር የሚሰጠው ትኩረት በጣም አናሳ ነው። ከደሞዝ አንጻር ከጥቅማ ጥቅም አንጻር በጣም አነስተኛ ነው። ሁሉም እንደየችሎታው እንደየአቅሙ ነው ስፖርቱን የሚያስተናግደው እና ከግለሰብም አንሶ አልፎ ክለቡም ራሱ አቅም የሌለበት። ስለዚህ አሁን በየአመቱ ኢትዮጵያ ኦል አፍሪካን ጌምስ ፕሪሚየር ሊጉ ላይ አንደኛና ሁለተኛ የወጡ ሄደው ይካፈላሉ። እና አሁን እኔ ዋና አሰልጣኝ ሆኜ እየሰራው ያለሁት በወላይታ ዲቻ ስፖርት ክለብ ውስጥ ነው። እና እነ መደወላቡ አሉ አንደኛ ሁለተኛ የወጡ ይሄዳሉ ኦል አፍሪካን ጌምስ። ግን እዛ ሄደን ውጤታማ እንዳንሆን የሚያደርገው ምንድን ነው? አንደኛው ቅድም ያልነው ብቁ አሰልጣኞች ላይ ትኩረት ማድረግ፣ ብቁ አሰልጣኞች ደግሞ ብቁ ተጫዋቾች ላይ ትኩረት ማድረግ፣ ክለባት ደግሞ ለዚህ ስፖርት ትኩረት መስጠት ለስፖርቱ ትኩረት መስጠት። ስፖርቱ በቀላሉ ኢትዮጵያን ለማስጠራት የሚችል ስፖርት ነው፣ ብቁ ተጫዋች ያለበት ነው። ግን የሚከፈላቸው በጣም አነስተኛ ደሞዝ ከመሆኑ የተነሳ ማነቆ የሆነ ነው ለስፖርቱ ያለውና በ1985 ኢትዮጵያ በምስራቅ አፍሪካ ደረጃ በቮሊቦል ሻምፒዮን ከሆነች በኋላ ላለፉት 30 ዓመታት ስፖርቱ በአፍሪካ ደረጃ ውጤታማ አልሆነም። ይህም የአሁኑ ጊዜ ከባለፈው ዓመት ጋር ሲነጻጸር በብዙ ምክንያቶች መቀዛቀዞች እንደሚታዩም ተገልጿል። እኔ ለኢትዮጵያ ቡና ነበረ እና ለወጣቱ ብሔራዊ ቡድን ከዛ ብሔራዊ ቡድን ተጫውቻለሁ በቮሊቦል እና በዛን ጊዜ የኢትዮጵያ ቡና ክለብ ተጫዋች ነበርኩኝና ሶስት ጊዜ የምስራቅና መካከለኛ አፍሪካ ሻምፒዮን ነበር። ይሄ በቂ ምስክር ይሆናል ብዬ አስባለሁ የወቅቱ። ከዛ በኋላ ኢትዮጵያ ምንም አይነት የውጭ ውድድሮችን በቮሊቦል አሸንፋ አታውቅም እና አሁን ያለው ሌቭል ትንሽ እየወረደ ግን ብዙ ስራ የሚጠይቅ ተመልሶ ማይነሳ አይደለም። እንዳልከው ብዙ ሙያተኞች ወደዚህ ስራ ከመጡ የሚቀየር ነው ብዬ አስባለሁ እና የባለፈው አሁኑ ጋር ሳነጻጽረው በብዙ ተሽሎ የሚገኙበት ሁኔታዎች አሉ። የተጫዋቾችም አቅምና ተክለ ሰውነት ሁሉ በዛን ጊዜ ነበረና አሁን ግን የተወሰነ ወርዶ የተገኘበት ሁኔታ ነው አሁን ለመናገር የምችለው። በቮሊቦል ስፖርት ውስጥ ባለሙያ ከማፍራት አንጻር በመንግስትም በራሱ በባለሙያውም ዘንድ ዳተኝነት ይስተዋላል። ይህ የሚሆነው ደግሞ ግለሰቦች ወደ ውጭ ሄደው ለመሰልጠን የአቅም ውስንነት ሲኖር፣ የሀገር ውስጥ የስልጠና እድሎችን መጠበቅ ብቻ በራሱ በዓለም አቀፍ የቮሊቦል ፌዴሬሽን ኤፍአይቪቢ ኢትዮጵያውያን ዓለም አቀፍ ባለሙያዎች ወደ ስፖርቱ እንዳይመጡ ሆኗል ሲሉ ኢንተርናሽናል ኢንስትራክተር አማኑኤል ኢሳያስ ይናገራሉ። ሙያተኛዎችም ደግሞ ይመስለኛል እኔ የማስበው በሀገር ውስጥ ብቻ ተወስነው ነው የቀሩት። አሁን በሀገር ውስጥ የሚሰጡ ስልጠናዎች ጠብቆ መኖር ብዙ አመታትን ይጨርሳል።
ሙያተኛዎች በራሳቸው አቅም በራሳቸው ገንዘብ በራሳቸው ወጪ ስፖርት ውስጥ ከመያደግ ድረስ ሄደው ሰልጥነው ደረጃቸውን የሚያሻሽሉበት እድል አልነበራቸው። የኔ ተሞክሮ ከ80 አመተ ምህረት ጀምሮ ነው እኔ ስፖርቱን ያው ከትምርት ቤት ከመጣው ቡና ገበያን ከተቀላቀልኩ በኋላ ወለሞ 35 ምናምን አመታትን አሳልፌያለሁ። በዛ ውስጥ ብዙ ፈተናዎች አሉ ወደ አሰልጣኝነት ለመግባት። በርግጥ ኤፍአይቢቢ የሚፈቅደው ከ18 አመት በላይ የሆነ ማንንም አንደኛ ደረጃ መውሰድ ይችላል። ስለዚህ እኔ አንደኛ ደረጃዬን ያው እንዳልከው በተጫዋችነት በነበርኩበት ጊዜ በታንዛኒያ ነው አንደኛ ደረጃዬን የወሰድኩት። ሁለተኛውን ደረጃ ደግሞ ቦትስዋና ጋበሮኒ ላይ ነው ሌቨል 2 ነው የወሰድኩት። ከዛ ወደ ሀገር ቤት በመመለስ ደግሞ በ2019 ደግሞ ሌቨል 3ን በግብጽ ካይሮ ነው የወሰድኩት። ከዛ በኋላ ነው ለኢንስትራክተርነት አፕላይ ያደረኩት። ምክንያቱም በእነሱ የሚሰጠው ስልጠና ኦሬዲ አንኳሮቹ 3 ናቸው። ከዛ ግን ቴክኒካል ሴሚናሮች አሉ። ሴቲንግ ሴሚናር ይባላል፣ ሊብሮ ዲፌንስ ሴሚናሮች በየጊዜ ሙያ ማሻሻያዎች አሉ። እነሱን እንኳን ሱዳን ላይ በተከታታይ 2 ጊዜ ግን ይሄን መንግሪ ሁሉንም በራሴ ገንዘብ በራሴ ወጪ ነው ሁሉንም ቺዬ ለመወሰድ ይቻልኩት እንጂ ማንንም ደግፎኝ ማንንም ረድቶኝ አይደለም። ስለዚህ ሙያውን እስከወደድክ ድረስ ያለህን ነገር ትከፍላለህ። እሱ ደግሞ ጠብቆ አሁን ኢንስትራክተር ለመሆን አፕላይ እንዳደርግ ያደረገኝ ያንን ዋጋ መክፈሌ ጭምር ይመስላልና ቢያንስ ለኔ ከ30 አመት በላይ ፈጅቶብኛል በስፖርቱ እንድቆይ ያደረገኝም ታርጌቱ ይሄ ነው፣ ህልሙ እሱ ነው፣ እሱ መድረስ ነውና አሁን በ2022 እንደምታውቁት የኤፍአይቢቢ ኢንስትራክተር ሆኜ ከኤፍአይቢቢ እውቅና ተሰጥቶኛል።